بسميتي عنجي نزنت قو يا تاريك ودمى ظلم تسراج توز الناش تسمى إثيوبيا سنلش يطاف تسمش إثيوبيا هاجر أجين إثيوبيا إنا تجين إثيوبيا هاجر أجين إثيوبيا إنا بايرش تنصفو وفوت سيزنرو عراوي تنسسات بجاكاشي برو إثيوبيا سنلش يطاف تسمي إثيوبيا هاجر أجين إثيوبيا إنا تجين إثيوبيا هاجر أجين إثيوبيا إنا تجين إثيوبيا سلام النات إنا بيلا شوبت بزت يبل الله شو كرامي كساعات وشنن إنجليز عري ساعات شنن تبكن بك أنا شن تجنا إنتنال تلات كويروش كنيا جاب كرامي كساعات يكو يالو سن جاب إنجري باعرين يزي ماني تكد يتكبلون أهون دعمو عليلو تشم زي ما تشيلو راتشوال ورنا سونا من نالفو كزي أم دمو كرامي كساعات يكدلال غشي ولا لومو هيا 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 اسكي درسلين سنيو كالتمچنا ماك سنيو غشي ولا لومو هيا غشي ولا لومو هيا كالتگناني ربون نالچلو ميرابو غشي ولا لومو هيا غشي ولا لومو هيا يكنالك قدوسون ابرن نوال حموسو غشي ولا لومو هيا غشي ولا لومو هيا عربلت فتنة كالمتا كالبين دالوتا غشي ولا لومو هيا غشي ولا لومو هيا كدامي ما قبي انا وهم قاسوك امودنا غشي ولا لومو هيا غشي ولا لومو هيا كالتغنانين اهود اواكو ينين ما بدي غشي ولا لومو هيا غشي ولا لومو غشي ولا لومو هيا غشي ولا لومو هيا غشي ولا لومو هيا غشي ولا لومو هيا بانشوانا بانا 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 بانشوانا بانا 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 يانشوانا يانا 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 يانشوانا يانا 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 Inessa, Inno, Inessa, Inno,
ولايتا تيغاما ولايتا ولايتا بانشوانا አሁን አረፍ በሉ በጣም ደስ የሚል የሚገርም ህብረ ዝማሬ ሰማን ከጥለት ኳየር ምናልባትም እንግዲህ መረዋል ይተኩ ይችላሉ አስተዋወሱን እንጂ ወደ አላለም አስተዋወሱን ወደ አላለም ተመልሶ አይደለ ደስ የሚል ድምጽ አላቸው ሁሉም የየራሳቸው ከለር አላቸው የየራሳቸው ውበት አላቸው አንድ ላይ ሲሆኑ ደግሞ ያላቸው አንድ ላይ ሲሆን የሆነ ደስ የሚል የሆነ ግሬስ ከስያሜያቸው ራሱ ስነሳ ስያሜያቸው ቀደም ጥለት ይሆንና ለምን እንደዛ ሆነ አይነት ብለን ስጠይቃቸው እያንዳንዱ የየራሱ የሆነ ድምጽ አለው ዘጠኝ ናቸው ዘጠኙም የተለያየ ቀለማት አላቸውና ጥለት የራሱ የሆነ ቀለም ስላለው ለዛ ነው የሚል ነገር ነግረውናል በጣም ደስ የሚል ድምጻቸው ሁሉም የተጠና እየተናበቡ አንድ ላይ የሚዘፍኑበት መንገድ በጣም ደስ ይላል በተለያዩ መድረኮች ላይ ትልልቅ ስራዎች ተሰራላችሁ ብለን ተስፋ እናደርጋለን እንዳት በተኑ እንዳት ለያዩ አደራ ቅዳሜያችን ቆንጆ አድርገን ነው እንድንጀምር ያደረጉን ያው ሁልጊዜ ቅዳሜ የሚመጡ ሰዎች ባዶጃቸውን አይመጡም ምንለው ለዚህ ነው ገና ወደ በኋላ ላይ ደግሞ ለየት ያለ ችሎት ያላችሁ ሰዎች አሉና ሳምንታችሁ እንዴት ነው የናንተ ሳምንት ያው በሙዚቃ ሳይታችሁናል የናንተ ሳምንት እንዴት ነው በጣም ደስ ይል ነበር ሳምንቱ የሥራ ሳምንት ቅዳሜ ከሰዓት ያው ዝግጅቱ ቅዳሜ አይደለም ያልቀው ሳምንቱ ሙሉ የሥራ ሳምንት ነበር በስቱዲዮና ከስቱዲዮ ውጭ ያሉ ተለያዩ ፕሮግራሞችን እያዘጋጀ ነበር ደስ የሚል ሳምንት ነበር አዎ በጣም ቆንጆ ነበር ባለም አቀፍ ደረጃም እንደዚህ በአገራችንም ስታዩ ብዙ ነገር ተሰማለህ ጦርነቶችን ሰማለን የተለያዩ ነገሮችን ሰማለን ወደ አገራችንም ስትመጣ አይምሮአችንን የሚይዙ ቢዚ የሚያደርጉ ብዙ ነገሮችን ሰማለን ከዛ ጋር ተያይዞ በዚህ ባሳለፍነው ሳምንት የዓለም የአመሮ ጤና ቀን ተከብሯል እና ስታስበው ዞሮ ዞሮ ይሄ ነገር ከምንድን ነው የሚመጣው እንደ ግለሰብም እንደ ማህበረሰብ እንደ ሀገር እንደ ዓለም ስታየው ብዙ ነገሮች አሉ አይምሮአችንን የሚይዙት እንዳናርፍ የሚያደርገን ነገር አለና ስለ አይምሮ ጤና ደግሞ መለስ ብለን ትንሽ ማሰብ አለብን ምክንያቱም አይምሮአችን እንደ መኪና ኮርሰር ቆ ሞተር ነው አይደል ለምን ይችላል በደንብ ልናስብበት ይገባልና ዛሬም ኋላ ላይ እንግዳ አንጋብዝና ስለ አምሮ ጤና እንወያያለን ግድ ነው አሪፍ አርገሽ ነው ይገለጭ አይምሮ እንደ ሞተር ነው ያልሽው ባለፈው ሳምንት በዚህ ቤተሰብን በመናገናኝ በፕሮግራም ላይ ስንታየው ወይም ኤፍሬምን ለማይት ስንሄድ በጣም ብዙ ወጣቶችን አይተናል እሱ የሚያግግምበት ቦታ ላይና ከአይምሮ ጤና ችግር ጋር በተለያዩ ሁኔታዎች ውስጥ አንዳንድ ጊዜ በድግግሞሽ ውስጥ ወዳልታሰበ ነገር ውስጥ ሰዎች የመግባት ነገር አለ ነገሮች ወደሱስ የመቀየር ልምዶች ወደ ሱስ ይቀየራሉ ቁማርንም ጨምሮ የተለያዩ ነገሮችና እንደሱ አይነት ወጣቶችን አይተናልና እንዳልሹ አይምሮ ምን ያክል ሞተር እንደሆነ ያንን ነገር ያለዛ ነገር መስራት እስከሚያቀታቸው ድረስ ብዙ ነገሮቻቸውን ያጡ የጥሩ ቤተሰብ ልጆች አሉ ከተለያየ ችግር ውስጥ የመጡ ሰዎች አሉና እነዛን ሰዎች ስናይ ስለ አይምሮ ጤና መጨነቅ ትልቁ ዋጋ ምን ሰጠው ነገር እንደሆነ ማሳያ ነው ነው ቆም ብለን ማሰብ ይገባል ነው አይምሮ የሁሉ ነገር የሰውነታችን መንቀሳቀሻ ቀደም እንዳልሽው ተቆጣጣሪ ነው አእምሯችን ላይ ብዙዎቻችን ጥንቃቄ ልናደርግ ይገባልና ምናልባት እንግዳችን ከዛ ጋር ተያይዞ ብዙ ነገር ይነግሩናል ብለን ተስፋ እናደርጋለን ስለዚህ ሁላችንም አእምሯችን ላይ ጥንቃቄ ብናደርግ ጥሩ ነው የሚል መልእክት አለ ነው እንደዚህ ካልን ወደ ቀዳሜ ከሰዓት ቤተሰቦቻችን ዝጎራ ብንል ጥሩ አይመስላችሁ ዞር ከጀርባሽ ጸጊ አንድ በጣም አሪፍ አለባበሱ ያማረ አዎ ነታውቅ አብዱላፊዝ ድምጽ እና ስምህ አዲስ አሎን ቢ ያ ከስበፊት አንድ ይመት ቼሩ ባ ህብር ነው ውበቷ እኔው ቡኔን ቁልት እኔው ቀሃጀባ ያቺ ደዋ ካልጅ ከጄ እንድትገባ
ገብስማው ጥቁሩ ነው የሷን ፍቅር መርቻው በርዋጭ አይደል ወይ የሚወጣ ሀጃው ቀንበት ጀባ ማለት በይሁን ጀባታ ፍቅር ያዘግናል የእጁ ስጦታ የግሻኗንሽ ወይ አባ ጌትዬ የትመጀን ልበልሽ ንገርኝ አንቺዬ ዱካሽን ፍለጋ ልብ ያስሷስሶ እርከን ስራ ገባ ተገኘሽ ከኩንሶ ከአመር ፈልቅሻል ፈጥሮሽ ለመወደድ ስንት ሰንጋ ልዝለል እኔ አንቺን ለመውሰድ አቤት አቤት ሴቱ ይዘሮ ትውልዷ ጉራጌ ሌት ያንጠራራኛል ፍቅሯ ከሐረርጌ ሰባት ቤት ወለኔ ሶዶ ወላይታ ጋሞ ጥበብ ነው ሀድያ ከምባታ ከየት ነች የማነች ኋላዋ ይጠና ሳያት ትመስላለች የነካወጦና እዚያ ስላት እዚህ አራሽዋ አጠፋ ቡና ልታጠጣኝ መታለች ከከፋ ከጅማ ነው ቢሉኝ መኖሪያ ሰፈሯ ከጀበናው ቀዳው ጣፋጩን ከንፈሯ አራሬን ተጉዤ ንጋት ላይ ወለጋ በህልም ያካለልኩ ተሻግሬ ቡልጋ ስወጣ ስወርድ ቆላ ወይና ደጋ ከለምለሙ ምድር ብቅ አለች ከቦንጋ ታዞረኝ ጀመር ቦረና ሰንቀሌ ፋኗን ስከተል ተገኘሁ መቀሌ መጓዝ አይሰለቸኝ ገባሁኝ አድዋ ታሪኬን ሰጠችኝ ከፍቅር ቁናዋ ፍቅር ሐይቅ ላይ ነው ያጠመርኩት አሳ ልቤን ይዛው ቀርታ ውቢት ነች አዋሳ ጨዋታዋ ጠራኝ አስዮ ቤሌማ ቤተኛ ሆንኩላት ተናፍቃ ሲዳማ ቋጥረልኝ ማረቆ ላስታውስሽ አላባ በምናሜ እንዳይሽ ካልጋዬ ስጋባ በአንድ እንዲያጠጣነ መንግሥተ ሰማያት ጠብቂው ጊዮንን ሰክላም ያንቺ ናት አባይ በጣና ላይ ድሶት እያለፈ በጎጃሟ ሸጋ ቀልቤ ተላፈ ሰዋኝ በትዝታ ባሮና ተከዜ አዋሽ ተሻገረ ዛሬም በትካዜ ከቶ ምንስ ገብቶ ከደጋጎቹ አቀር የሰው ይቅርና ያቃተው ወፍ መብረር ማሳሽ ያለው ጉጂ ማደሪያሽ አማሮ እንዴት ይለያያል ደጃፍና ጓሮ ነይልኝ የኔ ዓለም አስታርቂው በመላ ሰላም አለው ፍቅርሽ የውር ለፍጥረቱ ሁላ የወረባቦ ሰው ቅል ያንጠለጥላል እንኳን ያንቺ ፍቅር እንቅፋት ይጥላል አምባሰል ሲዘልቁ ይታያሉ ጫሌ ከንፈሯ የሚመስለው ከብት ያላየው ጫሌ ዘይሯት እንዴት ናት ተከብሯል ወይ ውሌ ሀረር ድሬዳዋ ጅቡቲ ድንበር እንገናኛለን ብዬም አልነበር ድሬ ላይ ስጠብቅ ገባች አሉኝ ደሴ ለማና ቤት ልበል ጠፋችብኝ ሱሴ በሰሜን በደቡብ በምስራቅ በምዕራብ በየት ዘልቃ ይሁን በናፍቆቷ ስራብ ይዳብስሽ ታቀፊው ልቤ አይቸገር ነይሸጌ ነይሸጌ ብቅ በይ ከሸገር አሳድራይ ጎንደር ብላ ነው ከተራ በዚያው አስገባችኝ ቅኔ ቤት ዋሽራ እኩል ልሆን መጣሁ ጠብቂኝ አውራምባ አንቺም ርፍሽን ያሽ እኔም ማጀት ልግባ ሶለልበይ ላጫውትሽ እንገናኝ ዞብል አምጫዋሽ እንድዬን አንቺ ያገው ጉብል ዳንግላ ከበሩ ይሰራልኝ ማማ አለንጎ መቀነት ሲሉሽ እንድሰማ ማኛና ቀይጤፉ ሰርገኛው ነው ያንቺ ታውቂያለሽ መዝረፉን ቋጠሮ ወይም ፍቺ አያቴን ልጠይቅ በሄድም ማስመራ የግመሏ ወተት ጠራኝ ከሰመራ የማናት የማናት ያቺ ጉብል ወጣት ከቶስ ምን ይሁን ወደ እኔ ያመጣት ወይስ የቴዎድሮስ የእናት ልጅ ማመይ ከየት ነች እሷ ልጅ ከበላይ ትሆን ወይ ማሳ ለዘር እንጂ ሰውን አያበቅልም የእንትና ዘር ነኝ የእገሌ አትልም የሰማንያ ፍሬ አንድ ነች እሷ ልጅ ሀበሻ ተሰኘች ፍቅርን ልታበጃጅ እንዲያማ ከሆነች እንዲያማ ከሆነች ሸንኮሬ ልበላት እንዲያማ ከሆነች አረማን ልበላት እንዲያማ ከሆነች አረማን ልበላት ህብር ነው ውበቷ ሰልካካ ነው መልኳ እንዲያማ ከሆነች አረማን ልበላት ደሟም አንድ ነው ሰማንያም የለባት በህብር ተሰርታ በህብር ያጌጠች ምድረ የሰው ልጅን ዛሬም ያስረገደች እማኝ ምስክር ነኝ ይኸው ፊት ቁም ያለው ማንንም አላልኩም እናቴም ብዬ አለው ሀገሬም ብዬ አለው ኢትዮጵያን ብያለሁ በጣም በቃ በጣም ደስ ይላል ራስ ግጥም ነው አዎ የራሴ መቼ ነው የገጠምከው 2011 እንዳጋጣሚ በአንድ አጋጣሚ ወደ ወሎ ክፍለ ሀገር ሄጄ ነበር። በዛ የተነሳ ወሎ በውበት አይታማ ምናምን ሲባል ሰማ ነበር። እና ደግሞ የፍቅር ሀገር ነው አንድነት ምናምን የሚባል ነገር አለ። እና ይሁን ድንገት የ15 ዓመት ነበር ግን የሆነች በጣም ብታምር ልጅ አየሁኝ። ከዛ ሲከተል ደግሞ አብሮነቷ አለ። በዛ ተነስቼ ሲጀምርም
በወሎ ዘይ ነው የጀመረው እዛው መንገድ ላይ ነው የተጻፈውና ወሎ ላይ 2011 ነው 5 አመት የፈጀ ማለት ነው አምስት አመት ቆይቷል ከተጻፈው 5 አመት ጋር ሆኖ እናመሰግናለን አብላችሁ ዛሬ ዛሬ እንደዚህ መግቢያ ላይ በጣም ኢትዮጵያን በደንብ የሚገልጽ ግጥም ገጥሞልናል እንግዲህ በቀጣይ ደግሞ መጽሐፍ ፕሮግራም ላይ በግጥም ነው የምንጠብቀው ማለት ነው ዛሬም ደግሞ ገጣሚዎች ስለሚመጡ ከነሱ ጋር እናረጋውን ቆይታ በጣም ይወደዋል ብዬ አስባለሁ በጣም ጥሩ ግጥም ነው በዚሁ ቀጥል ትልቅ ነገር እንጠብቃለን እናመሰግናለን ቅዳሜ ትደገም የተባለበት ምክንያት ታውቃላችሁ መቼ ለምን ያው ቅዳሜ ብዙ ጊዜ ለተማሪዎች የረፍት ቀን ነው ከዛ በኋላ ደግሞ ስራም ለሚሰሩ ሰዎች ደግሞ አዎ ለነጋዴዎች የስራ ቀን ነው ግን ትደገም የተባለበት ምክንያት ምንድነው ደስ የምትል የምትጣፍጥ የምትወደድ ስለሆነች ነውና ገና ሌላ ችሎታ አለ እዚህ ጋር እኔ የተካንኩበት ነው ያደግኩበት ነው ምን ይሁን ዳንስ ነገር አለ እዚህ ጋርና እኔ አይደለም አለ ሙያተኛ አለ ራሱን የቻለ ሙያተኛ አለ ትንሽ የዳንስ ጥበብ ያሳየናል ቅዳሜ ከዛ በኋላ ትደገምንላለን ጋባኝ
ዳንስ ማለት ነው ዳንስ ባይዘው የሚያምርባቸው ሰዎች ማለት አንዱ በረከት ነው በቃ ማለት በጣም ነው ደስ የሚለው በጣም ነው የሚያምርበትና ይጋባሉ እነት እኔ ጫማዬን ማውለቅ ሁሉ ተመኘው የሆነ ሰዓት ላይ ግን ያሳቀኝ ደግሞ ታሪኩ ነው ታሪኩ አንዳንድ ሰዎች ቢታዘዝላቸው አሉ ወገብ ሰማቸው ምናምን እንዲያርጉ ነው ይባላሉ አታዘዛል ይመስለኝ ታመ ኤክሰርሳይዝ ሲታዘዛል እንደዚህ በሉና ፊዚዮቴራፒ አይ እድሜም ጭምር ሊሆን ይችላል አኔ እንደዛ ይመስል አኔ እድሜም ጭምር ነው እኔ ዳንስ አልመስለኝ ማለት ተረከት አኔ መራረኩት አኔ ታዘብኩት ሰራው ነው አኔ ብቻ ለአሞ እንድትድር ይሄን ኤክሰርሳይዝ አርጌ ተባልከ ነው ይመስለኝ በቃ እዚህ ሀሳብ ላይ ምንም አልጨምርም ከኔ ባስ ያለ ሰው አለው የሚለውን ዛሬ አሳይቻለሁ በረከት በጣም ጎበዝ ነው በእውነት ለመናገር እኛም ብቻ ሳይሆን እዚህ ጋር ያለነው አራታችንን ሳይሆን በቴሌቪዥን መስኮት የሚያዩትም ሰዎች ይሄ ኤነርጂ ይጋባባቸዋል በርግጠኝነት ሁሉንም ደግሞ በግራም በቀኝም አጠቃላይ ያሉትን ሰዎች እየዞረ የኛን ቤት ሰዎች ሲያዝናናል ነበርና በጣም ጎበዝ ነው በእውነት ፊት ሲስቅ ለመጀመሪያ ጊዜ አየው ፊት ሲስቅ ፊቱ ጭምር ነው የሚደነሰው ሰውነት እንቅስቃሴ ብቻ ሳይሆን ኢነርጂው ራሱ በጣም ደስ ፊት ላይ ያለው ገጽታ ራሱ በጣም እንድነስ ያደረገኝ እሱ ባይሽ ነው አይ ታሪኩ ግን እኔ አንተ ባይዞ ዳንስ ማጂዮኒም ዳንስ አይችልም እኔም አልችልም አሉላ አንድ ላይ ነን ባይዞና እንትን ነገር ተናገረ እስኪ በረከት ሁለተኛ ጊዜ ነው አንሳ ገኘ ከዚህ በፊት በጤና ማለት ላይ ተገናኝተናልና ስለ ዳንስ ንገረን አንተ እንዴት እንደምትሰራ ማለት ነው የምትሰራው ሚሊዮን ነገር እንትንሽ እሺ በመጀመሪያ ብዙ ሰው የሚያቀኝ ቤኪ አፍሮ በሚለው ነው ኢንስታግራም ላይና ቲክቶክ ላይ ቤኪ አፍሮ በሚለው ነው የሚያቀኝ ዳንስ ምንሰራው እዚ ገርጂ መብራት ኃይል አከባቢ ነበር አሁን ለጊዜው አቁመናል አዳራሽ ትንሽ አልተስማማን ነበር ያው በግሌ ቤቴ ነው ትሬኒንግ አሁን እያረኩ ያለሁት ዳንስ ከጀመርኩ ኦልሞስት ወደ 7 አመት ምናምን ሆኖኛል እና ብዙ የሚሰራ ሰው አለ እነዛ ሰዎች ግን እየታዩ አይደለም ለኔ ብቻ ሳይሆን በእኔ በኩል ሳይሆን እንደ ዳንሰኛ ነው እየወሩ ያለውትና ይሄን ነው ልልም እኛም አለን ይያልከ እኛም አለን እዩን መኖርን በደንብ ነው ያሳየው ወነት በጣም በጣም ደስ ይላል በጣም እናመሰግናለን አብራም ያለውን ሰምተዋላ 7 አመት ሰብ እንዴ ታዲያ እኔ በደቂቃችን ደንስ 7 አመት ይቆየ እዚ እንደ እንትን እንደ እንዝርት አልሾም ተስኪ አረ ዋናው ሰው ነው ኮ ዳንስ ነው ዋናው ሰው እናመሰግናለን ድምቅ ነው